የአዲስ አበባ ከተማ ወጣቶችና በጎ ፈቃድ አገልግሎት ማስተባበሪያ ቢሮ ከ2011 ዓ.ም ጀምሮ በከተማዋ ውስጥ የሚደረጉ የበጎ ፈቃድ አገልግሎት ስራዎችን እያስተባበረ ይገኛል። በተለይም በአዲስ አበባ ከተማ በተለያዩ ትምህርት ቤቶች ተማሪዎች በራሳቸው ተነሳሽነት ለረጅም ጊዜ የተለያዩ የበጎ ፈቃድ ስራዎች ሲሰሩ የቆዩ ሲሆን፣ አሁን ደግሞ በክበባት በመደራጀት ይበልጥ መስራት የሚገባቸውን ለመስራት እንደገና እየተደራጁ ነው። የበጎ ፈቃድ ክበባት መደራጀት አስፈላጊነቱ ትውልድን በመቅረጽ በሀገር አንድነት ላይ መተሳሰብንና መከባበርን ለመፍጠር መሆኑን የገለጹት የአዲስ አበባ ወጣቶችና በጎ ፈቃድ ማስተባበሪያ ቢሮ ምክትል ኃላፊና የበጎ ፈቃድ ዘርፍ አስተባባሪ አቶ ፍስሐ ጥበቡ ናቸው። የሀሳብ አንድነት መፍጠር ሀገሮችን አገራቸውን እንዲወዱ ከዚህ ከትምህርት ቤት ከወጡም በኋላ እያንዳንዱ ሰው ወደ ስራ መስክ ነው የሚገባው። በግሉ የሚሰራ ይኖራል፣ በመንግስት ተቋም ውስጥ ተቀጥሮ የሚሰራ ይኖራል። በተለያየ መንገድ የሚገለጽ የስራ እንቅስቃሴ ውስጥ ይገባሉ። ሲገቡ በዛም ቦታ ሊገለጽ የሚችል መልካምነት፣ ደግነት፣ አገልጋይነት፣ ሀገርን መውደድ፣ እርስ በርስ ደግሞ መከባበር፣ ወንድማማችነትን ማጠናከር እሴት ሆኖ ከዚህ እንዲወጣ ተማሪዎቹ ላይ መስራት ያስፈልጋል በሚል ነው እንግዲህ እዚህ የጀመርነው። ትውልድን ለመቅረጽ ዋነኛ የእውቀት ምንጭ በሆነው ትምህርት ቤት የበጎ ፈቃድ ክበባት ማደራጀት ተማሪዎች እርስ በርሳቸው የመደጋገፍና የመተጋገዝ ልምዶችን እሴት አድርገው እንዲታነጹ የሚያግዝ መሆኑን ነው በአዲስ አበባ ወጣቶችና በጎ ፈቃድ ማስተባበሪያ ቢሮ የበጎ ፈቃድ አገልግሎት ጥናትና ስልጠና ቡድን መሪ ወይዘሮ አለም ሰኢድ የገለጹት። አንዱ አንዱን የመደገፍ ጥሎ የማለፍ ምን ያገባኛል የማለት ሰው ወድቆ ሙሉ ጭምር ጥለን እናልፋለን እና ምን አገባኝ የሚለውን ስሜት ልጆች ይዘውት እንዳያድጉ የግለኝነት ስሜት እኔ ብቻ የሚለውን ስሜት ይዘው እንዳያድጉ በማንኛውም ሰው በሆነ ጉዳይ ላይ በሀገር ጉዳይ ላይ በአካባቢ ጉዳይ ላይ ያገባኛል ብለው በንቃት የሚሳተፉ ዜጎች እንዲፈጠሩ ማስቻል ነው። በተለይም ደግሞ በትምህርት ቤት ውስጥ የሚያልፉ ተማሪዎች የበጎ ፈቃድ አገልግሎትን እየተለማመዱት ባህል አድርገው እንዲያድጉ ለማድረግ ነው። በትምህርት ቤቶች የተለያዩ የበጎ ፈቃድ ክበባት መቋቋም የተሻለ ትውልድን ለመፍጠር ትልቅ ሚና አለው። በመሆኑም በአዲስ አበባ ከተማ አስተዳደር የሚገኙ ሁሉም ትምህርት ቤቶች የበጎ ፈቃድ አገልግሎት ክበባት ሊያጠናክሩ ይገባል ተብሏል። ግንዛቤ ያው ትምህርት ቤት ላይ ከጀመረ ልጅ ደግሞ ወደ ወላጁ ደግሞ ይዞ ሄዶ ይህን ጉዳይ የማስረጽ ጉዳይ ይኖራል የሚል አመለካከት። ስለዚህ በትምህርት ቤት ይህን ነገር ገና ልጆችን እየኮተኮትን ካሳደግናቸው ነገ ማንም የሚጠይቅ ማን ነው? ማንም አይጠብቅም። ስለዚህ የተሻለ ትውልድ ማንም የማይጠብቅ ራሱ ማድረግ የሚችል እንደዚህ አይነት ነገርን ተለማምዶ ያልፈል ብዬ ነው የማስበው። መንግስታዊ ያልሆኑ ድርጅቶች አሉ። እነዚህ ድርጅቶች ጥሩ እየደገፉ ነው። አሁን ደለታት ለብታ ማስመራ ብዙ ትምህርት ቤቶች ይደግፋሉ። እነዚህም ደግሞ ተጠናክሮ መሄድ አለባቸው። ወቅታዊ መሆን የለባቸውም። ዘላቂነት ያለው ችግር ፈቺ የሆነ ድጋፍ ሊያደርጉ ይገባል። ቢሮ ከሚያስተባብራቸው የበጎ ፈቃድ ተግባራቱ ውስጥ በትምህርት ቤቶች የሚሰጠው የተማሪዎች ማጠናከሪያ ትምህርትን ጨምሮ በርካታ የበጎ ፈቃድ አገልግሎቶችን በመስራት ከ700 በላይ መምህራንና የትምህርቱን ማህበረሰብ በማሳተፍ የተለያዩ ተግባራትን እያከናወኑ መሆናቸውን ከቢሮ ያገኘነው መረጃ ያመለክታል።